ስፖንሰራችን እናመሰግናለን ታሪኩ ለገሰ የቢዝነስ ዘገባዎቹን አቀርባለው የመጀመሪያውን ጉዳይ አነሳለውኝ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅትና ከኢትዮጵያ ኢንቨስትመንት ሆልዲንግስ ማኔጅመንት ጋር በመሆን ከአቡዳቢው ኤዲ ፖርትስ ግሩፕ ጋር በጋራ ለመስራት መከሩ ሁለቱ ድርጅቶች በአጭር ጊዜ ውስጥ ወደ ስራ የሚገቡበትን ሁኔታ ለማመቻቸት ስምምነት ላይ ደርሷል የየብስ ትራንስፖርት ነጻ ንግድ ቀጠና የቀዝቃዛ መጋዘኖች ወደብና ተርሚናል እንዲሁም የፊደር አገልግሎት በአጋርነት ለመስራት የተመረጡ መስኮች መሆናቸውን የኢትዮጵያ ፕሬስ ድርጅት ዘግቧል የኢባቱላድ ዋና ስራ አስፈጻሚ አቶ ሮባ መገርሳ ሁለቱ ድርጅቶች በባህር ትራንስፖርት በጭነት ማስተላለፍ ወደብ ና ተርሚናል አገልግሎቶች አብረው ለመስራት ምቹ ሁኔታዎች መኖራቸውን ገልጿዋል የኤዲፖርትስ ግሩፕ የኮርፖሬት ኮሜርሻል ምክትል ፕሬዚዳንት ጌዲዮን ሎደን በበኩላቸው ኤዲፖርትስ ግሩፕ ከኢባትሎድ ጋር በአጋርነት ለመስራት ፍላጎትና ዝግጁ መሆናቸውንም ገልጸዋል። ኤዲፖርትስ ግሩፕ በዩናይትድ አረብ ኤምሬትስ ወደቦች አገልግሎት የሚሰጥ የኢኮኖሚና ና የኢንዱስትሪ ነጻ ንግድ ቀጠና ያለው በሎጂስቲክ እና ትራንስፖርት እንዲሁም ተያዥ ዘርፎች አገልግሎት እየሰጠ ያለ ድርጅት መሆኑም ተገልጿል ዘገባው የኢትዮጵያ ፕሬስ ድርጅት ነው በጅማ ከተማ በማህበር ለተደራጁ 3700 ስራ አጥቶች የመስሪያ ቦታና ለከተማ ግብርና የሚውል መሬት ተሰጣቸው 258 ሼዶች በንግድ ስራ ዘርፍ ለተደራጁ ማህበራት እንዲሁም 32 ሄክታር መሬት ደግሞ በከተማ ግብርና ለተደራጁ መሰጠቱን ከተማ አስተዳደሩ ገልጿል የጅማ ከተማ የስራ ድል ፈጠራ ና ክህሎት ጽፈት ቤት ኃላፊ አቶ መዝገቡ ጉደታ ለኢትዮጵያ ዜና አገልግሎት እንደገለጹት ማህበራቱ 42 ሚሊዮን ብር ለስራ መነሻ የቆጠቡ ሲሆን 14 ሚሊዮን ብር በብድር መልክ ተሰጥቷቸዋል ብለዋል በቀጣይም ተደራጅተው ወደ ስራ ለመግባት ፍላጎትና ዝግጁነት ያላቸው ወጣቶች ስራ እንዲጀምሩ እድሉ የተመቻቸላቸው መሆኑንም ገልጸዋል አላፊው የጅማ ከተማ ከንቲባ አቶ ነጂብ አባራያ በበኩላቸው የእድሉ ተጠቃሚ የሆኑ ወጣቶች ጠንክረው በመስራት ራሳቸውንና ሀገራቸውን ለመለወጥ መትጋት እንዳለባቸው ገልጸዋል ወጣቶች ጊዜያቸውን ባልባሌ ሁኔታ ከሚያሳልፉ ጠንክረው በመስራት ከራሳቸው አልፈው ለሌሎች የስራ እድል ለመፍጠር መትጋት አለባቸውም ብለዋል መረጃው የኢዚያ ነው አሁን ደግሞ ከውጭ ወደ መረጥነ የቢዝነስ ዘገባ አልፋለው ኳታር ለጀርመን ከ2026 ጀምሮ ነዳጅ ለማቅረብ ተስማማች ጀርመን ከሩሲያ የምታስገባው ነዳጅ መቋረጡን ተከትሎ በሀገር ውስጥ የነዳጅ እጥረት ተከስቷል ጀርመን ከግማሽ በላይ የኃይል ፍላጎቷን የምታሟላው ከሩሲያ ሲሆን ይህ ከናሴ ወር በኋላ ምንም አይነት ነዳጅ ከሩሲያ ማግኘት አልቻለችም ይህን የነዳጅ እጥረት ለመቅረፍ አማራጭ እየፈለገች እንደነበርም ቲአርቲ ዘግቧል አሁን ታዲያ ጀርመን ከኳታር በአመት 2 ሚሊዮን ቶን የተፈጥሮ ነዳጅ ለማግኘት መስማማቷን የተገለጸው በስምምነቱ መሰረትም ከ2026 ጀምሮ ለ15 ዓመት ኳታር ነዳጁን ታ ታቀርባለችም ተብሏል በኳታርና በጀርመን የተደረሰው ስምምነት የአውሮፓ ህብረት የሩሲያን ኃይል አቅርቦት በሌሎች ለመተካት እየተንቀሳቀሰ ባለበት የተደረገ ነው የነዳጅ አቅርቦቱን በኳታር መንግስት ስር ካለው የነዳጅ አቅራቢ ድርጅትና ኮኖክ ፊሊፕስ ከተሰኘው የነዳጅ አቅራቢ ድርጅት የሚቀርብ ነው ተብሏል ኳታር ነዳጁን የምታቀርበውም ጀርመን ቤትል እየገነባች ባለችው የነዳጅ ማስተላለፊያ መስመር መሆኑን ቲያሪቲ ዘግቧል ተመልካቾቻችን ለምሽት ያዝናቸው የቢዝነስ ዘገባዎች እነዚህ ናቸው ታሪኩ ነኝ መልካም ምሽት